ጉባኤው በኢኖቬሽን ና ቴክኖሎጂ ሚኒስትር ኤክስቴንሽያ በተባለ ኩባንያ ትብብር ነው የተዘጋጀው ሚኒስትሩ ረዳት ፕሮፌሰር በለጠ ሞላ በጉባኤው መክፈቻ እንዳሉት የአገር ውስጥ ኢኮኖሚ ማሻሻያ አጀንዳው ኢትዮጵያን በሀያ 3 ከግብርና ዝቅተኛ ገቢ ወደ ኢንዱስትሪ የበለጸገች መካከለኛ ገቢ ያላት ሀገር ለማሸጋገር ያለመ ነው ኢትዮጵያ የዲጂታል ኢኮኖሚ መገንባት የሚያስችሉ የህግ የፖሊሲና የማዕቀፍ ማሻሻያዎችን እያደረገች መሆኑንም ጠቅሰዋል መንግስት ዘርፉን በዲጂታል መልኩ መለወጥ የሚያስችሉ እርምጃዎችን እየወሰደ መሆኑን የገለጹት ሚኒስትሩ ለአብነትም የቴሌኮም ዘርፉን አንስተዋል የኢትዮጵያ ሀገር በቀል ኢኮኖሚ ማሻሻያ አጀንዳ ኢትዮጵያን በ2030 ከግብርና ዝቅተኛ ገቢ ወደ ኢንዱስትሪ የበለጸገች መካከለኛ ገቢ ያላት ሀገር ለማሸጋገር ያለመ ነው ሁሉን አቀፍ ኢኮኖሚ መገንባት የኢትዮጵያ የኢኮኖሚ ማሻሻያ አጀንዳዎች ዋና ዋና አላማዎች ናቸው የሪፎርም አጀንዳውም እንደሚያመለክተው ኢትዮጵያ የኢኮኖሚ ማሻሻውን አላማዎች ማሳካት ከፈለገች በዲጂታላይዜሽን ሂደት ላይ ኢንቨስት ማድረግ አስፈላጊ መሆኑን ነው ኦብጀክቲቭስ ኦፍ ኢትዮጵያስ ኢኮኖሚ ሪፎም አጀንዳ የኤክስቴንሽኒያ ኩባንያ ዋና ሥራ ታሪክ ማሊክ በበኩላቸው በጉባኤው ከ47 አገራት የተወጣጡ 250 ድርጅቶች መሳተፋቸውንና ከእነዚህም 171 የግል ኩባንያዎች መሆናቸውን ጠቅሷል የኢትዮጵያ የኢኮኖሚ ማሻሻያዎች የሚደገፉና የሚበረታቱ መሆናቸውን አንስተዋል ድርጅታቸው በአለም አቀፍ ገበያ ላይ የሚሰሩ ኩባንያዎች ኢትዮጵያ ውስጥ እንዲሰሩ ይመክራልን ብለዋል ድርጅቴ በመላው አፍሪካና ኢትዮጵያ የተለያዩ ዝግጅቶችን ያደርጋል እዚህ ኢትዮጵያ ባደረግናቸው አምስት ዝግጅቶች ለእኛ በጣም የምትወደድ ሀገር ነች እና ዛሬ ኢትዮጵያ ሊበራላይዜሽን እና ፕራይቬታይዜሽን በማድረጓ በጣም የምንኮራ ይመስለኛል ኩባንያዎችን በአለም አቀፍ ፍ ደረጃ በማምጣት ኢትዮጵያ ውስጥ እንዲሰሩ እንመክራለን በኢትዮጵያ ውስጥ ብዙ አዳዲስ ፈጠራዎች አሉ በጣም ተነሳሽነት ያላቸው ወጣቶች አሉ እድል ይፈልጋሉ ተስፋ እናደርጋለን ይህ እድል ወደ ፍሬ ይመጣል የዘንድሮ ጉባኤ ኢትዮጵያ በዲጂታል ዘርፉ መሰረታዊ ለውጥ የሚያመጡ ውሳኔዎችን ባሳለፈችበት ወቅት መሆኑ ለየት ያደርገዋል ያሉት ደግሞ የሚኒስትሩ የዲጂታል ትራንስፎርሜሽን ፕሮግራም ዋና ዳይሬክተር አቶ አብዮት ባዩ ናቸው የዲጂታል ኢኮኖሚ አንዱ ለየት የሚያደርገው ባህሪ የተነጠለ ኢኮኖሚ የለውም በጣም እጅግ የተያያዘ ና በአንዱ አካባቢ የተፈጠረ ቴክኖሎጂ ሌላው አካባቢ ኢምፓክት የሚያደርገው ተጠቀምከውም አልተጠቀምከውም ወደ አንተ ኢምፓክት ይዞ የሚመጣ ነው ሁለተኛ በካምፓኒዎች መካከል የሚደረገው ኢቨን በስታርታፖች መካከል የሚደረገው ውድድር አገራዊ ብቻ አይደለም አለም አቀፋይ ነው በሀገራችን ያሉ የቴክኖሎጂ ካምፓኒዎች ለማደግ ልምድ ያስፈልጋቸዋል ከዛ ልምድ ተነስተው ነው አለም የደረሰችበትን ሲያውቁ ነው እነሱ የበለጠ እሴት ጨምረው ሊሄዱ የሚችሉ እና እንዲ አይነት ሰሚቶች እዚህ መካሄዳቸው ለእኛ በጣም ጥሩ እድል የሚፈጥርልን ነው